የተባበሩት መንግስታት የጸጥታው ምክር ቤት ባካሄደው ስብሰባ ኢትዮጵያ ግብፅና ሱዳን በህዳሴው ግድብ ዙሪያ የሚያደርጉት የሶስትዮሽ ድርድር በአፍሪካ ህብረት አደራዳሪነት እንዲቀጥል ወስኗል የጸጥታው ምክር ቤት የድርድሩ ማዕቀፍ በአፍሪካ ህብረት መመራት አለበት ማለቱን ተከትሎ ከዋልታ ጋር ቆይታ ያደረጉ አስተያየት ሰጪዎች ውሳኔው የሚያስደስትና ድርድሩ መጀመሪያውኑ በአፍሪካ ህብረት መመራት የነበረበት እንደሆነ በማንሳት ግብፅ ለዓለም አቀፉ ማህበረሰብ ኢትዮጵያን ለማሳጣት የሰራችው ስራ አለመሳካቱን የጸጥታው ምክር ቤት ውሳኔ የሚያመላክት ነው ብለዋል በአንድ በማለት ነው የምጀምረው ሲጀመር ይሄ ድርድር ለጸጥታው ምክር ቤት ሳይሆን እንደ አፍሪካ ህብረት አጋር አገራቶች እንደመሆኗ ግብጽ እዛ ላይ ነበረ ይህንን ጉዳይ ማንሳትም የነበረባት ነገር ግን ኢትዮጵያን በአንድም በተለያየ መልኩ በአለም መንግስታት ለማሳጣት በሚደረገው ጥረት ውስጥ የራሷን አካሄድ ብቻ በመገጠል ከህግ ከአግባብ በወጣ መልኩ ባፈነገጠ መልኩ ብዙ ነገሮችን ስታደርግ ነበር ይኸውም ምናልባትም እንደ ተጨማሪ ማሳያነት እንጂ ዛሬ ላይ የጀመረችው ነገር አይደለም ስለዚህ ዛሬ በዚህ አይነት መልክ እንዲህ አይነት ውሳኔ መደረጉ ምናልባትም ሌሎች የተወሰኑ ውሳኔዎችን ሁላ ተመልሰው ማጤን እንዳለባቸው መልእክትን የሚያስተላልፍ ትልቅ ውሳኔ እንደሆነ አድርገን ነው ማየት የምንችለው እንደ ማንኛውም ኢትዮጵያዊ ትልቅ ደስታ ነው የተሰማኝ ማለት የአፍሪካ ጉዳይ ነው የኢትዮጵያ ጉዳይ ነው ከኛ የሚመነጭ ወንዝ ነው የኛ ሰይ መኖር ይገባል በጣም ግልጽ ነገር ነው ከዚህ ጋር አያይዜ አሁን የእኛ ልጆች ኢትዮጵያዊ በዚህ በኢትዮጵያ ውስጥ ያደጉ ቢሆንም ካለም ሰዎች ጋር ነው ኢንተራክት የሚያደርጉት አሁን ያየነው ምንድነው የኢትዮጵያ ልጆች መብታቸውን ሲያስከብሩ ነው በአለም ደረጃ ውሳኔው ግብፅ ራሷን እንድትመለከትና በቀጣይ ድርድሮችም ህግና መርህን ተከትላ እንድትሄድ የሚያደርጋት እንደሆነም ነው አስተያየት ሰጪዎቹ የሚናገሩት በቀጣይም እንግዲህ ለሚሰሩት የድርድር ሂደቶች ይህንኑ ጉዳይ በደንብ አድርገው ማየትና ማጤን እንደሚያስፈልግ ከዚህ በፊትም የነበረውንም እንግዲህ ትርክቶችንም በሌላ መልኩ ቀይሮ ህግንና መርህን አግባብ ባደረገ መልኩ ማየት እንዳለባት የሚያሳይ ነው የኢትዮጵያ ልጆች መብታቸውን ሲያስከብሩ ነው በአለም ደረጃ አደለ ይህ ግሎባላይዝድ የሆነ አለም ላይ እንደዚህ ከዛ ጋር የሚገዳደር የሰው ኃይል ማፍራት አለብን ይህንን ደግሞ የምናደረገው በራሳችን ብቻ ተገድበን ሳይሆን አጠቃላይ አለም አቀፋዊ ከሆነውም ስርዓት ጋር ትምህርት ከደረሰበት ቴክኖሎጂ ጋር እሱን አያይዘን ስንሄድ ነው እንደዛ አይነት በርካታ ዜጎች ልናፈራ ምንችለው ኢትዮጵያ ሁለተኛ ዙር የህዋ ሙሌት ማድረጓን ተከትሎ የበረታውን ዓለም አቀፍ ጫና ለመቀነስ በማለም ወደ አምስት ሚሊዮን ወጣቶችን ከየሀገራቱ በማሰባሰብ ድምፃቸውን እንዲያሰሙና ድጋፍ እንዲያደርጉ ያለ መዘመቻ መታሰቡም ተጠቁሟል አምስት ሚሊዮን የሚሆኑ ወጣቶች ኢትዮጵያን ከዚህ ከግድቡ ሁለተኛ ሙሌት ጋር በተመገናኘ ትልቅ ተቋሞ እየተደረገባት ይገኛል ይህንንም እንግዲህ በሀገር ውስጥ ያሉ በተለያዩ ክፍል ሀገር በአዲስ አበባ ውስጥ ያሉ በመላገሪቱ ያሉ ወጣቶች ሁሉም በመውጣት ድምጻቸውን ለአለም መንግስት ማሰማት የሚችሉበትን የአለም መንግስት ያለውን ተቋሞ ማንሳት የሚችልበትን ሁኔታ ማረጋገጥ የሚቻልበትን ሁኔታዎችን ለማመቻቸት ተሳብ ያደረገ ነው የተባበሩት መንግስታት የጸጥታው ምክር ቤት የወሰነውን ውሳኔ ተከትሎ በርካታ ኢትዮጵያውያን ደስታቸውን በመግለጽ ላይ ይገኛሉ